ይኸው በጅቡ መንገድ ገባ። አረማና እየተመለስ በእናት ንግባ። እንዴት ነው አብራችሁ ትገባላችሁ? ንግባ ንግባ። አንተ ጠብቀኝ እሺ። ወይኔ ጉዴ ወይኔ ጉዴ! እንዴ ይሁት እዚህ ጋር በጣም ኃይለኛ መኝታ ነው የሚመስለው። ይሄ ግን እርግጠኛ ነኝ የጅብ ብቻ ነው። ይሄ በዚህ ጋር አውጣኝ አውጣኝ አለ ያለ ወጣ። አብላኝ አብላኝ አለ በላ አለ። እኔ አውጣኝ አውጣኝ እያልኩ ነው፣ ጅቡ አብላኝ አብላኝ እያለ ነው። ምን እንደሚፈጠር ምን አውቃለሁ? ወይኔ ጉዴ ወይኔ ጉዴ! አድራሻዬ ወይኔ መስቀሉ ስር ነው፣ እንጫካ ስር ነው። ለምን ወደዚህ መጣህ ግን? ለዚህ አቋርጠን ነው። እሺ አይ ገላጋይ ገላቤ አብራችሁ ይናችሁ። ወይኔ ጀርባዬ እንዲህ ሰዎች የለሁበትም። ናተመለስ ናተመለስ፣ በቀኝ ተመለስ። እግዚአብሔር ማረም። እሺ እሺ። ወይኔ ምን ሰው ማስታወሻ ይዞ ጅብ ዋሳ ውስጥ ይገባል? ሞባይል ማስታወሻ እና መነጽር። ቆይ እስኪ በመነጽር ላሳያቸው። ከኋላ የሚከተለኝ ያለ ነው ይመስለው። በዚህ ጋር በዚህ ጋር ይኸው፣ በዚህ የቀረጽክ ነው እንዴ? አሁን እንዴት እንደተበላሁም እኮ ይህ እንጂ ሰው ሲያቀብጠኝ እኔም ብሎ እኔም ቪዲዮ ቀራጭ አውጣኝ አውጣኝ አውጣኝ። እስቲ ጀርባዬ ማን ነው የሚከተለኝ? ምንድን የሆነ ኮሽ ኮሽ የሚል ነገር የሚከተለ ይመስለኛል። ከጫካ ወጣን። ለማንኛውም አሁን ይኸው ምርምር ማሳው ገባ። በዚህ ጋር መምጣት ነበረችን።